ውድ አድማጭ ተመልካቾች በአምፕሊፋየር ኤጁኬሽናል ሴንተር ዩቲዩብ ቻናል የምለቃቸውን የተለያዩ ትምህርታዊ ቪዲዮዎችን ለማግኘት መጀመሪያ ዩቲዩብ ላይ ትገባላችሁ። ከዛ አምፕሊፋየር ኤጁኬሽናል ሴንተር ብላችሁ በሰርች ባሩ ላይ ሰርች ማድረግ ነው። አምፕሊፋየር ኤጁኬሽናል ሴንተር ይሄው ነው እዚህ ጋር መጥቶልኛል። ሰርች ስላረኩት አምፕሊፋየር ኤጁኬሽናል ሴንተር ብላችሁ እዚህ ጋር ሰርች ብታረጉት ይቺ የኤ ምልክት ትመጣላችኋለች። ይሄ የኒ ሎጎ ነው፣ አምፕሊፋየር ኤጁኬሽናል ሴንተር የሚል ነው። እዚህ ውስጥ ገብታችሁ እንግዲህ አምፕሊፋየር ኤጁኬሽናል ሴንተር ግሬድ 9 አፕ ቱ 12 ፉል ኮርስ ይሰጣል። ይሄ የተለያየ ፊዚክስ ነው። ፕሌሊስት ውስጥ በቀጥታ እዚህ ውስጥ ከገባችሁ በኋላ ፕሌሊስቱን ስትጫኑት እንግዲህ የሳይንስ እና ሌሎች የተለያዩ ቪዲዮዎችን ፊዚክስ ከ9 እስከ 12 ይላኳቸዋሉ። እንደዚሁም ማቴማቲክስ ደግሞ አሁን እየሰራሁት ያለ ሁሉንም እዛ ላይ ታገኙታላችሁ ማለት ነው። አመሰግናለሁ። ሰላም ጤና ይስጥልኝ። ስሜ ሚስተር ጋሻው እባላለሁ። ዛሬ ደግሞ ይዤላችሁ የቀረብኩት ግሬድ 12 ማቴማቲክስ ቪዲዮ ቲቶሪያል ዩኒት 1 ሲኩዌንስ ኤንድ ሲሪስ ፓርት 1.2 ሁለተኛው ቪዲዮ ነው። በባለፈ ቪዲዮ ላይ ስለ ሲኩዌንስ ዴፊኒሽን ኤንድ ታይፕ ኦፍ ሲኩዌንስ እንደዚሁም ስለ ፋቡኒች እንደዚሁም ፕሮፌሰር ሙላቱ ሲኩዌንስ ወይም ነምበር የተወሰነ ነገር አይተን ነበረ። ፋቡኒች ወይም ሙላቱ ሲኩዌንስ ታይፕ ኦፍ ሲኩዌንስ ናቸው፣ ወይም የሲኩዌንስ አይነቶች ናቸው። እንግዲህ የመጀመሪያው ሲኩዌንስ አይነት ፋቡኒች ሲኩዌንስ ነበረ በባለፈ እንደነገርኳችሁ። ከዛ በመቀጠል ደግሞ አርቲሜቲክ ሲኩዌንስ ነበረ። ከአርቲሜቲክ በመቀጠል ጂኦሜትሪክ አለ፣ ከዚ ሃርሞኒክ አለ። እንግዲህ እንደ ሁኔታው መጽሐፉ እንደሰጣችው ወይም መጽሐፉ እንዳቀረበው መጠን የተሰጡትን ሲሪየሶች እንሰራለን ብዬ አስባለሁ። እንግዲህ ዛሬ ማስተምራችሁ ኮንተንቱ አርቲሜቲክ ኤንድ ጂኦሜትሪክ ሲኩዌንስ ይላል። አርቲሜቲክ ኤንድ ጂኦሜትሪክ ሲኩዌንስ እንግዲህ ሁለቱ ሲኩዌንስ ትንሽ ሰፋ ያለ ስለሆነ ለየብቻ አርቲሜቲክን ለብቻ እንደዚሁም ጂኦሜትሪኩን ለብቻ አቀርብላችኋለሁ። ስለዚህ ዛሬ የማስተምራችሁ ስለ አርቲሜቲክ ሲኩዌንስ ነው። በአርቲሜቲክ ሲኩዌንስ ስር ደግሞ የተካተቱ ኤክሰርሳይዝ 1.3 1.4 5 እና 6 እንግዲህ እነዚህ አራት ኤክሰርሳይሶች ከበርካታ ምሳሌዎች ጋር የያዘ ስለሆነ ትንሽ ሰፋ ያለ ነው። ይህንን ዛሬ አስተምራችኋለሁ ማለት ነው። ከዛ በፊት ግን አድማጬ አንድ ጥያቄ ጠይቆኛል። የእሱን ጥያቄ ቅድሚያ አስቀድምና ወደ ዛሬው ርዕስ ገባለሁ ማለት ነው። ምንድን ነው ያለኝ? በባለፈ ቪዲዮ ላይ ግራፎችን ስስል ነበረ። ግራፍን ለመሳል ደግሞ ቴብልን ስጠቀም ነበረ። ለምንድን ነው በኢንተርሰፕት ወይም በኤክስ ኢንተርሰፕት እና በዋይ ኢንተርሰፕት፣ አይ ቲንክ ጥያቄው በዋይ ኢንተርሰፕት ተጠቅመን ለምን ግራፉን አንሰራውም ያልከኝ ልጅ፣ ግራፍ አንደኛ እዚህ ላይ ያው መልስ የምመልስልህ ግራፍ የመሳል ጉዳይ አይደለም። እዚህ ሲኩዌንሱ ላይ እና ግራፍ የመሳል ቢሆን ችግር የለው እንስለዋለን። በተለይ ሊኒየር የሆኑ ግራፎችን ለመሳል ኤክስ ኢንተርሰፕት እና ዋይ ኢንተርሰፕት ሁለቱንም ነው ደግሞ የምንጠቀመው። ዋይ ኢንተርሰፕትን ብቻ ሳይሆን ኤክስ ኢንተርሰፕትንም ዋይ ኢንተርሰፕት ነው። ኤክስ ኢንተርሰፕት ማለት የዋይ ዋጋ ዜሮ ሲሆን እና እንደዚሁም ዋይ ኢንተርሰፕት ኤክስ ኢንተርሰፕት የምንለው ደግሞ ኤክስ ኢንተርሰፕት የዋይ ዋጋ ዜሮ፣ ዋይ ኢንተርሰፕት ደግሞ የኤክስ ዋጋ ዜሮ ሲሆን ግራፉን የሚቆራረጡበትን ሁለት ነጥቦች እናገኛለን። ከዛ በኋላ ግራፉን ማስመር እንችላለን። ምን ስለሆነ? ሊኒየር ግራፍ ስለሆነ ማለት ነው። ለሱ ችግር የለውም፣ ግራፉን እንዴትም አድርገን እንስለዋለን። ነገር ግን እዚህ ላይ ማወቅ ያለብህ አንድ ነገር የምንማረው ወይም ያስተማርኳችሁ ሲኩዌንስ ነው። ሲኩዌንስ ላይ ያሉ ተርሞችን ማውጣት ይጠበቅብናል፣ ተርሞችን ማወቅ ይጠበቅብናል። ተርሙንም ኢቫሉዌት ማድረግ አለብን። ምን አይነት ሲኩዌንስ ነው የሚለውን ራሱ ለማወቅ ተርሞችን ማወቅ አለብን። ለምሳሌ ትዝ ይለኛል ምንድን ነበር የሚለው፣ እስኪ አንዱን ላስታውስና እዚህ ጋር ኤኤን እኩል ይሆናል ቱ ኤን ፕላስ ዋን። አሁን ይሄ ቱ ኤን ፕላስ ዋን ሊኒየር ግራፍ ሊኒየር ኢኩዌሽን ነው። ኢኩዌሽኑ ራሱ ኤኤን እዚህ ኳል ቱ ቱ ኤን ፕላስ ዋን። አሁን በኤክስ ኢንተርሰፕት እና በዋይ ኢንተርሰፕት ሜትድ ዋይ ኢንተርሰፕት ማለት የኤክስ ዋጋ ዜሮ ነው። በዚህን ጊዜ ኤኤን ስንት ይመጣል ማለት ነው? ኤኤን እዚህ ኳል ቱ በ ኤን ቦታ ማንም መተካት ነው፣ ዜሮ መተካት ነው። ስለዚህ አንድ ይመጣል ማለት ነው። ሁለተኛው ደግሞ
x intercept ብለን የምንጠራው ማለት ነው የፈንክሽኑ ዋጋ 0 የሚሆንበት ነው ይህ ማለት 0 እኩል ይሆናል 2 ሲባዛ በn ሲደመር 1 ማለት ነው ከዚህ ተነስተን የn ዋጋ ዲተርማይን ማድረግ ማለት ነው ስለዚህ እዚህ ጋር n ስንት ይመጣል ኔጌቲቭ 1 ኦቨር 2 ይመጣል ኔጌቲቭ 1 ኦቨር 2 አሁን ይሄንን በግራፍ ለማስቀመጥ ይሄን በግራፍ ለማስቀመጥ እንደዚህ አርጌ ግራፍ ኔጌቲቭ 1 ኦቨር 2 የn ዋጋ ማለት እዚች አካባቢ ናት ኔጌቲቭ 1 ኦቨር 2 የan ዋጋ 1 ማለት ደግሞ እዚህ ቦታ ላይ ነው ስለዚህ ይሄን ተጠቅሜ እንደዚህ አስመረ ግራፍ ማግኘት ይችላል ይህ ማለት an = n + 1 የሚለውን ግራፍ ያሳይልኛል ግራፍ ለመሳል ከሆነ ማለት ነው ነገር ግን ርዕሱን በደንብ እዛ ላይ ልብ ማለት ያለብን ሲኩዌንስ ነው ምንሰራው ስለዚህ ተርሞችን ማውጣት አለብን ተርሞችን ማውጣት ካለብን ደግሞ ቴብሉ የተሻለ ነው የሚለውን ሐሳብ እንድትረዳኝ ፈልጋለሁ በቀጥታ ወደ ዛሬው ቪዲዮዬ እገባለሁ ማለት ነው አርቲሜቲክ ሲኩዌንስ እንግዲህ በባለፈ ፋቦኒች እንደዚሁም ሙላቱ ሲኩዌንስን አይተናል ምንድነው የባለፈው የሲኩዌንስ አይነት ሁለቱ የመጀመሪያዎቹ ሁለት ተርሞች ይሰጣቸዋል ስለዚህ አዲሱን ተርም ወይም የሚቀጥለውን ተርም ለማግኘት እነዛን ፕሪሲድ ወይም ቀድሞ የነበሩ ሁለት ሲኩዌንሶችን እየደመርን ስንሄድ የሚቀጥለውን ተርም እናገኛለን ነው የሚለው ስለዚህ የመጀመሪያዎቹ ተርም አንድ አንድ ነበሩ ስለዚህ ሶስተኛው ተርም ሁለት ይሆናል ከዛ ሁለት እና አንድ እየደመርን የምንሄደው ነበር የፋቢዮኒች ሲኩዌንስ አርቲሜቲክ ሲኩዌንስ ደግሞ ምንድነው የሚለው ይህ አይነቱ የሲኩዌንስ አይነት በባለፈ ያው መግቢያው ላይ ነግሬያችኋለሁ በመደመር ወይም በመቀነስ በሁለቱ ተርሞች መካከል ያለው ደምረን ወይም ቀንሰን የምናገኘው ተመሳሳይ የሆነ ኮንስታንት የሆነ ቁጥር ከሆነ አርቲሜቲክ ሲኩዌንስ ይባላል ዴፊኒሽኑ ምንድነው የሚለው አርቲሜቲክ ሲኩዌንስ ኦር አርቲሜቲክ ፕሮግሬሽን ሁለቱም ማለት እንችላለን is a sequence in which each term except the first obtained by adding a fixed number or positive or negative ይለኛል ነግራችኋለሁ በምሳሌ እናየዋለን the fixed number ምን ተብሎ ይጠራል difference ተብሎ ይጠራል ይለኛል difference ተብሎ ይጠራል d ማለት ነው እሺ እስኪ አንድ ምሳሌ እዚህ ጋር ልስጣችሁ በአርቲሜቲክ ፕሮግሬሽን the set of natural number n እናማናቸው ከስንት ነው የሚጀምረው 1 2 እንደዚህ 1 2 3 ያለ የሚቀጥል ቁጥር ነውና 4 ዘርዝሬ ስለማልጨርስ እንደዚህ ላብቃ እስቲ አሁን ዴፊኒሽኑን እዚች ምሳሌ ላይ እንተረጉመዋለን except first term ከመጀመሪያው ተርም ውጪ ያሉት በመካከላቸው ያለው ኮንስታንት የሆነ ቁጥር ድምር ነው የሚለኝ ለምሳሌ በአንድና በሁለት መካከል ያለው ልዩነት አንድ ነው በሁለትና በሶስት መካከል ያለው አንድ ነው ስለዚህ መጀመሪያው ተርም ላይ ስንት ስንት እየተደመረ ነው ሄደው አንድ አንድ እየተደመረ ነው ለዛ ነው obtained ማለት ማግኘት ነው እንዴት አድርገን ነው የምናገኘው by adding ወይም subtraction በሁለቱም ማለት ነው adding ወይም subtraction add በማድረግ ወይም subtract በማድረግም ነግራችኋለሁ እዚህ ጋር የሰጠሁት ምሳሌ add በማድረግ ነው መጀመሪያው ተርም ላይ አንድ ስንደምር ሁለተኛው ተርም ይገኛል ሁለተኛው ላይ አንድ ስንደምር ሶስተኛው እናገኛለን ሶስተኛው ላይ አንድ ስንደምር የምንደምረው ቁጥር ተመሳሳይ ነው ሌላ ደግሞ ለምሳሌ አንድ ዝም ብዬ ሲሪየስ ሊስት እስኪዚ ቦታ ላይ ለምሳሌ 10 አልኩና 8 ብል 10 ብዬ 8 ብል ከዛ 6 አልኩ ከዛ 4 ብል ይሄ የሲኩዌንስ አይነት አርቲሜቲክ ሲኩዌንስ ይባላል ለምንድን ነው አድ የተደረገው ቁጥር ኔጌቲቭ 2 ነው መጀመሪያው ተርም ላይ ኔጌቲቭ 2 አድ ሳደርግ ኔጌቲቭ 2ን አድ ሳደርግ ሁለተኛውን ተርም አገኘሁት አሁንም ኔጌቲቭ 2 አድ ሳደርግ ሶስተኛውን ተርም አገኘሁት ልክ እንደዛ ያልኩ ነው የሚሄደው ማለት ነው የመጀመሪያው ተርም ላይ እንደምናየው ወይም ዴፊኒሽኑ ላይ እንደነገረን except first term obtained by adding a fixed number ፊክሰር ነምበር ማለት እዚህ ጋር ሁን የተጠቀምኩ ለሁለተኛው ምሳሌ ኔጌቲቭ 2 ነው ማለት ነው ለመጀመሪያው ፖዚቲቭ 1 ኤፊክሰር ነምበር ይሆናል ማለት ነው በዚህ ሁኔታ የምናገኘው የሲኩዌንስ አይነት አርቲሜቲክ ሲኩዌንስ ይባላል አርቲሜቲክ ሲኩዌንስ ባጭሩ በመደመር ወይም በመቀነስ ኮንስታንት ቁጥሩን ማግኘት የምንችለው የሲኩዌንስ አይነት ነው
እዚህ ጋር አንድ ምሳሌ አለ። For the following arithmetic sequence 256 258 11 40 what is the first term and the third term and the common difference find the sixth term. በርካታ ጥያቄዎችን ነው የጠየቀኝ፣ ግን ቀላል ነው። የመጀመሪያው ጥያቄ what is the first term ይለኛል። First term እንግዲህ ከተዘረዘሩት ውስጥ መጀመሪያ ላይ ያለው first term ነው። ስለዚህ first term የሚለው አንደኛው term ስንት ነው ማለት ነው? መጀመሪያ ላይ የተሰጠው ቁጥር ማውጣት ነው። ሁለት ነው። ፈርስት ተርሙ ሁለት ነው። ሌላኛው ዘ ሰርድ ተርም። ሰርድ ተርም ማለት ይሄ ፈርስት ተርም ከሆነ 5 ሰከንድ ነው። ሁለት ፈርስት ነው። 5 ሰከንድ ነው 8። ስለዚህ ሰርድ ተርማችን ስንት ይመጣል ማለት ነው? ስንት ነው ማለት ነው? 8 ነው። 8 ይሆናል። እሺ ይሄንን መለስ። ከዛ ኮመን ዲፈረንስ ኮመን ዲፈረንሱን ሲሪየሱ ላይ ወጡና ከላይ ማን ነው ሲኩዌንሱ ላይ ከላይ ወጡና 2 ብሎ 5 አለ። በመካከላቸው ያለው ስንት ነው? 3 ነው። 5 ብሎ 8 አለ። በመካከላቸው ያለው ስንት ነው? 3 ነው። 8 ብሎ 11 አለ። በመካከላቸው ያለው ስንት ነው? 3 ነው። እሺ 3 አሁንም 3 እያለ ይቀጥላል። ስለዚህ ዲ ወይም ኮመን ዲፈረንስ ብለን የምንጠራው ዲ ስንት ነው ማለት ነው? 3 ፖዚቲቭ ወይስ ኔጌቲቭ የሚለው ፖዚቲቭ በ3 እየጨመረ ነው ሄደው ማለት ነው። ስለዚህ ኮመን ዲፈረንሱን መለስን ማለት ነው። ከዛ ፋይንድ ዘ ሲክስ ተርም ስድስተኛው ተርም ለማግኘት አሁን ስድስተኛውን ተርም ለማግኘት ፎርሙላችን ትዝላችሁ ከሆነ እዚህ ጋር ምን እናደርጋለን? a6 እኩል ይሆናል ስድስተኛውን ተርም ለማግኘት አምስተኛው ተርም ሲደመር ዲፈረንሱ ነው። አምስተኛው ተርም ላይ ዲፈረንሱን አድ ማድረግ ነው። እሺ አምስተኛው ተርም ከላይ ተሰጥቷችኋል። 2 ብሎ 5 8 ስንት ነው? 14 አምስተኛው ተርም 14 ነው ሲደመር ዲፈረንስ የስንት ነው? ከላይ የጻፍኳቸው ቁጥሮች ናቸው 3 3 3 እያለ ነው የሚሄደው። ስለዚህ a6 እኩል ይሆናል ስንት ይመጣል ማለት ነው? 17 ይመጣል ማለት ነው። 17 ስለዚህ ስድስተኛው ተርም 17 ይመጣል። እንደዚህ እያደረግን እዚህ ጋር የሚቀጥለውን ቁጥር ብንጨምረው ራሱ ስድስተኛው ተርም ላይ ነው የሚሰጠን። ስለዚህ በፎርሙላም ከፈለግን በመዘርዘርም በሁለቱም መስራት እንችላለን ማለት ነው። የመጀመሪያው ምሳሌ ይሄ ነው። ተርሞችን ማውጣት ተርሞችን ማወቅ አለብን። ሁለት የመጀመሪያ ተርም 5 ሁለተኛ 3 በቃ እንደዚህ በኦርደር ተርሞችን መናገር መቻል ማለት ነው። ሌላው ሁለተኛ ምሳሌ give the first term of the arithmetic sequence is እንግዲህ ይሄ ጊቭን ዳታ ነው። ዘ ፈርስት ተርም ኦፍ አርቲሜቲክ ሲኩዌንሱ ስንት ተሰጥቶኛል? 10 ተሰጥቶኛል። ስለዚህ ምን አረጋለሁ? a1 እኩል ይሆናል 10 እላለሁ ማለት ነው። a1 10 ነው። and the common term difference d ስንት ተሰጥቶኛል? ኔጌቲቭ 4 ተሰጥቶኛል። ይሄንን ጽፋለሁ። find the terms from second to fifth ከሁለተኛው እስከ አምስተኛው ድረስ ያሉ ተርሞችን ዘርዝሩ ነው የሚለኝ። እሺ ቀላል ነው። ዲፈረንሱ ከተሰጠ ልክ ዲፈረንሱን አድ እያደረጋችሁ መሄድ ነው መጀመሪያው ላይ ማለት ነው። እስኪ የመጀመሪያው እንስራ። የመጀመሪያው የምፈልገው ማን ነው? ኤቱ ነው። ኤቱ እኩል ይሆናል። ኤቱን ለማግኘት የመጀመሪያው ተርም ላይ ዲፈረንሱን አድ ማድረግ ነው። ፎርሙላችን አድ ዲፈረንስ ነው። እኩል ይሆናል የመጀመሪያው ተርም 10 ነው። ከዛ ዲ ደግሞ ኔጌቲቭ ስለሆነ ኔጌቲቭ 4 እንጽፋለሁ እኩል ይሆናል 6 ይመጣል ማለት ነው። ስለዚህ ኤ ቱ 6 ሆነ ማለት ነው። አሁንም እቀጥላለሁ። ስንተኛው ተርም ነው? ሶስተኛውን ተርም ምን አደርጋለሁ? ኤ 3 እኩል ይሆናል። ኤ 3 ለማግኘት ደግሞ ሁለተኛው ተርም ኤ 2 ሲደመር ዲፈረንስ ነው። ሁለተኛውን ተርም ከላይ አግኝቼዋለሁ ስንት ነው? 6 ነው። 6 ሲቀነስ 4 ይሆናል ማለት ነው። ስለዚህ ሶስተኛው ተርም ስንት ነው የሚሆነው? 2 ይመጣል ማለት ነው። አሁን 6 2 ሁለት ተርሞችን አግኝቻለሁ ሁለተኛውንና ሶስተኛውን። እሺ አሁን የምቀጥለው ማን ላይ ነኝ? አራተኛው ላይ። እዚህ አራተኛውን ለማግኘት a4 እኩል ይሆናል። a4 ለማግኘት ሶስተኛው ተርም ላይ ያገኘሁትን ቀድሜ ያገኘሁት ላይ ስንት መደመር ነው? ዲፈረንሱን አድ ማድረግ ነው። እኩል ይሆናል 2 አግኝቻለሁ ሲቀነስ 4 ይሆናል። ስለዚህ ውጤቱ ስንት ይመጣል? ኔጌቲቭ 2 ይመጣል ማለት ነው። ኔጌቲቭ 2 ይመጣል። የመጨረሻው እስከ አምስተኛው ተርም ስላለኝ ኤ5 እኩል ይሆናል። ኤ5 እኩል ነው ኤ4
አራተኛው ላይ ያለው ሲደመር ዲፈረንስ አርጋችሁ መስራት ነው። ስለዚህ አራተኛው ላይ ያገኘሁት ኔጌቲቭ 2 ነው። ኔጌቲቭ 2 ሲቀነስ ኔጌቲቭ 4 ነው። የመጨረሻ ውጤታችን ኔጌቲቭ 6 ይመጣል ማለት ነው። ስለዚህ ቁጥሮቹ ከሁለት 6 እንደዚሁም ፖዚቲቭ 2 ኔጌቲቭ 2 እና ኔጌቲቭ 6 ይመጣል ማለት ነው። ከሁለት እስከ 5 ያሉ ተርሞች በዚህ መልኩ መፈለግ እንችላለን ማለት ነው። እንግዲህ የዛሬው መጀመሪያ ኤክሰርሳይዝ 1.3 ማለት ነው። For the following arithmetic sequence, what are the first term, the third term, common difference, and find the sixth term ይለኛል። ቀላል ነው መስራት እንችላለን። የመጀመሪያው first term 3 ነው። ምንም እዚህ ቦታ ላይ ጊዜ መፍጀት የለብንም። የመጀመሪያው term first termአችን 3 ነው። ከተዘረዘሩት የኤ ማለት ነው። ኤ solution A first term 3 ነው። ሌላ ምንድን ነው የጠየቀኝ? third term third term ደግሞ 7 ነው። ሰርዱ 7 ነው። ሁሉና 7 ነው። እዛው common difference difference-ን እዛው ላይ ማየት ነው። 3 አለና 5 አለ። ስለዚህ በመካከሉ ስንት ቁጥር አለ? 2 አለ። 5 ብሎ 7 አለ 2 አለ። 7 ብሎ 9 አለ 2 አለ። 9 ብሎ 11 2 አለ። ስለዚህ በመካከላቸው ያለው ዲፈረንስ 2 ነው። ፖዚቲቭ ወይስ ኔጌቲቭ የሚለውን ለማወቅ ሲሪየሱ እንትን ሲኩዌንሱ እየጨመረ መሆኑን ማወቅ ነው። ሲኩዌንሱ እየጨመረ ከሆነ ፖዚቲቭ ነው፣ እየቀነሰ ከሆነ ደግሞ ኔጌቲቭ ነው። ስለዚህ የቁጥር እየጨመረ ስለሆነ ፖዚቲቭ ነው። ዲፈረንሱን አወጣሁት። ፋይንድ ዘ ሲክስ ተርም ይላል። የተሰጠው ተርም እስከ ስንት ነው? 1 2 3 4 5 11 11 ድረስ የተዘረዘሩት አምስተኛው ተርም ነው። ስለዚህ ስድስተኛውን ለማግኘት A5 እኩል ይሆናል ስድስተኛው ተርም A6 እኩል ይሆናል ስድስተኛው ተርም እኩል ይሆናል አምስተኛው ተርም A5 ሲደመር ስንት ማለት ነው? ዲፈረንሱን መደመር ነው። አምስተኛው ተርም ስንት ነው? 11 11 ሲደመር 2 ነው የሚሆነው ማለት ነው። 11 ሲደመር 2 ስንት ይመጣል? 13 ይመጣል ማለት ነው። ስለዚህ የሚቀጥለው ቁጥር 13 ነው ማለት ነው። ሁለተኛው ጥያቄ ላይ ደግሞ find the term from second to fifth of an arithmetic sequence when the first term is 1 ይለኛል። እስኪ የሁለተኛው solve ለማድረግ እንትኑን change ላድርግላችሁ እዚህ ጋር ሁለተኛ ጥያቄ ለመስራት ከሁለት እስከ 5 ያሉትን ተርሞች ዘርዝሩ ነው የሚለኝ። እንግዲህ የተሰጠኝ የመጀመሪያ ተርም ነው። የመጀመሪያ ተርም A1 ስንት ነው? A1 እኩል ይሆናል አንድ ተሰጥቶኛል እዚህ ቦታ ላይ። ኮመን ዲፈረንስ ደግሞ ዲ እኩል ይሆናል አምስት ተሰጥቷል። ዲ አምስት ተሰጥቷኛ ኤ ማለት ነው። እንግዲህ ሁለተኛ ኤ ስንሰራ ሁለተኛውን ተርም ለማግኘት ከላይ የሄድኩትን ስቴፕ መሄድ ነው። ኤ2 እኩል ይሆናል ኤ1 ፕላስ ምን ማድረግ ነው? ኤ1 ፕላስ ዲ ነው ፎርሙላችን። ኤ1 ፕላስ ዲ ነው። ኤ1 ስንት ነው? አንድ ነው። አንድ ሲደመር 5 ይመጣል ማለት ነው። ስለዚህ 1 እና 5 6 ይመጣል። ሁለተኛው ተርም ስንት ነው? 6 እሺ። ከዛ ሶስተኛው መቀጠል እንችላለን። እዚህ ጋር ኤ3 እኩል ነው ኤ2 ከላይ ያገኘሁት ቁጥር ልክ ቀድማች ያገኘኋችሁ ቁጥር ላይ ልዩነቱን እየደመራችሁ መሄድ ነው። ዲፈረንስ ነው። ስለዚህ ስንት ይመጣል? 5 ሲደመር 6 11 ይመጣል ማለት ነው። 11 ሌላኛው A4 ማለት ነው። አራተኛው A4 እኩል ይሆናል A3 ፕላስ ዲፈረንስ አድርጋችሁ መስራት ነው ዲፈረንሱን። ስለዚህ 5 ሲደመር 11 ማለት ነው። 5 ሲደመር 11 16 ሌላ የመጨረሻው A5ን ለማግኘት A5 እኩል ይሆናል አራተኛው ላይ ያገኛችሁትን በቃ በቀጥታ ለስራው አራተኛው ላይ ያገኘሁት 16 ነው። ቀላል ስለሆነ ሲደመር 5 ስንት ይመጣል ማለት ነው? 21 እንደዚህ አድርገን መስራት እንችላለን። ሌላው ቢ ላይ ያለው The first term is 2 and the common difference is -1/5 ይለኛል። ስለዚህ የመጀመሪያውን ተርም መጀመሪያ
ማውጣት አለባችሁ ፈርስት ተርም 2 ነው ዲፈረንሳችን ደግሞ ኔጌቲቭ 1 ኦቨር 2 ነው ኔጌቲቭ 1 ኦቨር 2 ነው ኔጌቲቭ 1 ኦቨር 2 እዚህ ጋር ኔጌቲቭ ነው ስለዚህ እየቀነሰ ነው የሚሄደው እሺ ሁለተኛው ተርም እስኪ እንስራው a2 እኩል ነው ምንድነው እናደርገው a2 እኩል ነው a1 ሲደመር ዲፈረንስ ነው a1 ሲደመር ዲፈረንስ ነው ፎርሙላው ማለት ነው ስለዚህ a1 2 ነው 2 ሲቀነስ 1 over 2 ማለት ነው ስንት ይመጣል እዚህ ቦታ ላይ 4 ሲቀነስ 3 over 2 ይመጣል 3 over 2 ይመጣል ለቀጥል አሁን ሁለተኛው ተርም ሶሪ ሶስተኛው ተርም a3 እኩል ይሆናል a2 ሲደመር ዲፈረንስ አርጋችሁ ነው የምትሰሩት ፎርሙላው ይሄ ነው a2 ይሄኛው a2 ነው a2 ሲደመር ዲፈረንስ ነው a2 3 ሁለተኛ ነው 3 ሁለተኛ ሲቀነስ 1 ሁለተኛ ማለት ነው 1 ሁለተኛ ውጤቱ 1 ይመጣል ከዛ a4 ነው የሚቀጥለው a4 ይቀጥላል a4 እኩል ይሆናል a3 a3 ስንት ነው በቀጥታ ቁጥሩን ልጠቀም 1 ሲቀነስ 1 ኦቨር 2 ይመጣል ስለዚህ a4 እኩል ይሆናል ስንት ማለት ነው a4 እኩል ይሆናል 1 ኦቨር 2 ፖዚቲቭ ይመጣል የመጨረሻው a5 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 ለማግኘት a4 ላይ 1 ኦቨር 2 አግኝቻለሁ ሲቀነስ 1 ኦቨር 2 ማይነስ 1 ኦቨር 2 እዚህ ኳልቱ የመጨረሻው ተርም 0 ይመጣል ማለት ነው አራተኛው እና አምስተኛውን ስሰራ ፎርሙላ ተቻለሁ ይግን ያው ነው a4 ለማግኘት a3 plus difference ነው a5 ለማግኘት a4 plus difference ነው እንደዚህ አድርገን መፈለግ እንችላለን ማለት ነው ቀላል ኤክሰርሳይዝ ነው ከባድ አይደለም ሌላኛው እስኪ አዲስ ቴረም አለ እዚህ ጋር ስለ arithmetic ምንድነው የሚለን if an is an arithmetic sequence with the first term a1 the first term a1 እዚህ ጋር እንትኑን ልቀይረው the first term የመጀመሪያው ተርማችን a1 ቢሆንና common differenceአችን d ቢሆን the nth term n ማለት የፈለገን nth term ዲተርማይን ለማግኘት an እኩል ይሆናል a1 plus n minus 1 ሲባዛ በd ነው ይለናል ፎርሙላ እየነገረን ነው ስለ አርቲሜቲክ ሲኩዌንስ an is equal to a1 an ማለት ማንኛውም ቁጥር ለምሳሌ 10ኛው ተርም n 10 ቢሆን እዚህ ቦታ ላይ n is equal to 10 ቢሆን እንዴት አርጋችሁ መሰላችሁ እዚህ የምትተኩት a 10 ቢሆን 10ኛው ተርም እኩል ይሆናል አንደኛው ተርም ሲደመር 10 ሲቀነስ 1 9 9 ሲባዛ በልዩነቱ አርገን ካልኩሌት እናረጋለን ማለት ነው የአነቱ ፎርሙላ ለምንድነው የሚጠቅመን ካልን በተለይ nth ተርሞች በጣም ያልታወቁ ቦታ ላይ ሄደን ዲተርማይን ለማድረግ ማለት ነው ይሄ ፎርሙላ በጣም ወሳኝነት አለው ማለት ነው ለምሳሌ 40ኛው ተርም ልንባል እንችላለንና የመጀመሪያው አንድ ሁለቱ ተርሞች ተሰጥተውን ከዛ 40ኛው ተርም ልንባል እንችላለን እንግዲህ 40ኛው ተርም ድረስ መዘርዘር አይጠበቅብንም ስለዚህ ምን ማድረግ ነው ያለብን ይሄን ፎርሙላ መጠቀም ነው ለመሆኑ ይሄ ፎርሙላ እንዴት መጣ an is equal to a1 plus n minus 1 d አሁን ፕሩፍ የመጀመሪያው ዛሬ ፕሩፍ ማሳያችሁ an is equal to a1 plus n minus 1 d የሚለው እንዴት መጣ የሚለውን ፕሩፍ ነው የምሰራላችሁ ፕሩፍ እናደርጋለን ከመነሻው ጀምረን እስከምንደርስበት ድረስ ማለት ነው ወይም ይሄ ፎርሙላ እስከሚመጣልን ድረስ ፕሩፍ እናረጋለን ናው ሰፖዝ an is equal to an ብለን የምንጠራው a1 a2 a3 a4 a5 a6 እያለ የሚቀጥል sequence ወይም arithmetic sequence ቢሆን እሺ የመጀመሪያው እስኪ ካልታየ ምናልባት ይሄንን ትንሽ ቼንጅ ላድርገው እሺ ሁለተኛው ተርም ማለት የመጀመሪያው ተርም ከላይ ስነግራችሁ ነበር አይደለ የመጀመሪያው ተርም ሲደመር ምንድነው ዲፈረንስ ነው በደንብ ተከታተሉኝ ይሄን ፕሩፍ ላደርግላችሁ ነው ከዛ ሁለት ሶስተኛው ተርምስ ምን ይሆናል ሶስተኛው ተርም የሚሆነው ሁለተኛው ተርም ላይ ያለው ሲደመር d ነው ሁለተኛው ተርም ላይ ያለው ሲደመር d ነው ሁለተኛው ተርም ደግሞ a and ሲደመር d ይሆናል ማለት ነው ስለዚህ ከታችኛው ላይ d ሲጨመርበት በጠቅላላ ምን ይሆናል ማለት ነው a1 + d ይመጣል ማለት ነው a1 +
d ሲደመር d 2d ይመጣል ማለት ነው። ይሄ ስንተኛው ተርም ነው? ሶስተኛው ተርም ነው። ያስ በደንብ ያያያችሁ። ከዛ a4 እዚህ ጋር ካልኩሌት ብናደርግ a4 ማለት ሶስተኛው ተርም a3 ሲደመር d ነው። እሺ a3 ማለት ደግሞ a3 ማለት ደግሞ እዚህ ጋር ካልኩሌት አድርገን አግኝተነዋል a3 ማለት a1 plus 2d ነው። በa3 ቦታ a1 ሲደመር 2d እናስገባለን። ይሄ በማን ቦታ ነው? በa3 ቦታ ነው። ከዛ ሲደመር d አለ። እዚህ መጨረሻ ላይ ምን ይመጣል ማለት ነው? a1 ሲደመር ስንት d? 3d ማለት ነው። እሺ አሁን 5 እስኪ 5 ነው ልጨምረው። 5 እኩል ይሆናል 5ን ለማግኘት ደግሞ አራተኛው ሲደመር d ነው የሚሆነው። አራተኛው ሲደመር d ነው። እሺ አራተኛው ደግሞ ስንት ነው? ስንል አራተኛው a1 ሲደመር ስንት d ነው? 3d ነው። አራተኛው ሲደመር 3d ፕላስ ከታች 1 d ያለን እኩል ይሆናል a1 ፕላስ 4d ማለት ነው። a1 ፕላስ 4d። እሺ አንድ ብቻ ልጨምርና የመጨረሻ ከላይ የተቀስኳቸው ውስጥ ከ6 ነው። a6 እኩል ይሆናል ልበልና ምን ላድርግ እዚህ ጋር a1 a6 ማለት እዚህ ቦታ ላይ እሺ 5 ነው። 5 ሲደመር d ነው። 5 ማለት ደግሞ 5 ማለት ደግሞ a1 ሲደመር 4d ሲደመር d 4d ከዛ ሲደመር d ያደርጋለሁ። መጨረሻ ላይ ስንት ይመጣልኛ? a1 plus 5d a1 plus 5d ይመጣል። አሁን እዚህ ድረስ ላቁ። a1 ራሱ ነው። a2 ማለት a1 ሲደመር d ነው። a3 ማለት ደግሞ a2 ሲደመር d ነው። በሁለተኛው ሶስተኛውን ለማግኘት ሁለተኛው ላይ d መጨመር ነው። አራተኛውን ለማግኘት ሶስተኛው ላይ d መጨመር ነው። አምስተኛውን ለማግኘት አራተኛው ላይ d መጨመር ነው። ስድስተኛውን ለማግኘት አምስተኛው ላይ d ወይም ዲፈረንሱን መጨመር ነው። እስኪ የዚህን አካሄድ በማወቅ በመረዳት ፎርሙላ ጀነሬት ማድረግ አለብኝ። አሁን እንደዚህ ያለ ቢቀጥል ይሄ ነገር እንደዚህ ያለ ቢቀጥል እዚህ ቦታ ላይ ምን ላድርግ? an ድረስ ቢሄድ እዚህ ጋር ይታያችኋል። an እዚች ቦታ ላይ ያለችዋ ምንድናት? n minus 1 ናት። ስለዚህ a n minus 1 an minus 1 ሲደመር ምንድነው? d ነው። ልብ በሉ ለምሳሌ በn ቦታ 6 ብታስገቡ a6 እኩል ይሆናል 6 ይቀነስ 1 a5 ይሄው 6ን በቀጥታ ብትጠቀሙ ይሄን ፎርሙላ ይሰጣችኋል ሲደመር d ማለት ነው። ይሄን ካደረግን በኋላ an = an - 1 + d ፎርሙላችን ነው ማለት ነው። ወይም ወደዚህ ወደ እስኪ ወደ መሃል ገባ እንበል እዚህ ቦታ ላይ ምን ይሆናል የሚለው ልንገራችሁ። an እኩል ይሆናል an እኩል ይሆናል እዚች የከበብኩትን ልብ በሉ እዚ የከበብኩትን ፎርሙላ ላይ ነኝ ያለሁት a1 ሲደመር 4d ይለኛል እዚህ ጋር 4 ይቺን ቁጥር 4 ውስጥ የከበብኳት 4 ማለት የመጀመሪያው ስንት ሲሆን ነው? 6 ሲሆን ነው። ለምሳሌ an 6 ቢሆን a6 ቢሆን ያኛው 4 ሆኗል። ስለዚህ እንዴት ነው ማለት ነው እዚህ ጋር ፎርሙላችን 2 ሲባዛ በd ሲደመር ሌላ ምን አለችኝ እዚህ ክብ ውስጥ አንድ መትደመር d አለች ማለት ነው። ስለዚህ ወደዚህኛው ሲምፕሊፋይ አደረኩት። an = a1 plus n - 2 n - 2 ከየት መጣ እንዳትሉኝ n - 2 እዚህ ጋር ልብ በሉ ለምሳሌ የn ዋጋ 6 ቢሆን የn ዋጋ 6 ቢሆን 6 ሲቀነስ 2 እዚህ ጋር ስንት ነው የሚሆነው? 4 ነው የሚሆነው። ስለዚህ a6 = a1 + 4 times d + d አይደል የሚለው 4 times d + d ራሱ ይመጣላችኋል። እስኪ 3 ቢሆንስ a3 = 3 ሲቀነስ 2 1 ነው የሚመጣው። ስለዚህ 1d + d 2d ይሄውላችሁ ላይ
በትክክል ሰጥቷቸዋል እዚህ ያሰመርኩት ራይት ያደረኩት ስለዚህ ፎርሙላ ነው ጀነሬት ያደረግን ያለነው መጨረሻ ላይ ምን አድርጋለሁ a n እኩል ይሆናል a1 ሁሉም ጋር አለ እስኪ ተመልከቱት መጨረሻው ላይ እዚህ ሁሉም ቦታ ላይ አለ a1 ሲደመር አሁን ይሄንን በዲ ማባዛት እችላለሁ ወደ ውስጥ ገብቼ በዲ ማባዛት እችላለሁ ዲ ሲባዛ በn ዲ ሲባዛ በn ምንድነው የሚሆነው dn እዚህ ጋር dn ይመጣል ሲቀነስ 2d ሲደመር d ማለት ነው now an is equal to a1 plus dn ምንም ችግር የለበትም dn ካደረጋችሁ በኋላ ይችን የመጨረሻዋን 2d plus d ይላል 2d plus d negative 2d plus d negative d ነው የሚመጣው negative and d ይመጣል now የመጨረሻ an is equal to a1 ሲደመር የጋራ ዲ ማውጣት ይችላልው ቀንፍ ልክፈት n ሁለቱም ጋር d ስላለ n minus 1 ሲባዛ በd ይሄን ፎርሙላ ፕሩፍ ለማድረግ ነበር ይሄው ቴረሙላ ያለው ፎርሙላ ይሄ ነው an is equal to a1 plus n minus 1 d እስቲ ከላይ ከተዘረዘሩ ስድስተኛውን በፎርሙላው ልስራላችሁ ስድስተኛው ምን እንደሚሆን ተመልከቱት ስድስተኛው በn ቦታ እዚህ ቦታ 6 አስገቡ 6 a6 እኩል ይሆናል በn ቦታ ሁንም 6 አስገቡ 6 ይቀነስ 1 5 5d a1 plus 5d ይሄው a1 plus 5d እዚህ ውስጥ የለም ከታች መጨረሻ ላይ ይሄ a1 plus 5d የሚለው ማለት ነው ይሄውላችሁ እዚህ ውስጥ a1 plus 5d የፈለጋችሁ እስኪ አራተኛውንም እዚሁ ላይ መሞከር ትችላላችሁ a4 is equal to a1 plus 3d ይመጣል ይሄው እዚህ ጋር ያለውን ይሰጣችኋል በn ቦታ ላይ የምትሰጡትን ቁጥር እየተካችሁ ማለት ነው ስለዚህ ፕሩፉ ይሄ ነው an is equal to a1 plus n minus 1d ከፎርሙላ ከመጀመሪያ ከተሰጠ ጊቨን ዘርዝሬ ጀነራል ፎርሙላ ኮንስትራክት ማድረግ መቻል ማለት ነው እስኪ በዚህ አንድ ምሳሌ አለ እስኪ እንስራ find the general term of the sequence an ነው ፈልግ ነው የሚለኝ when the first term is 5 ይለኛል ስለዚህ የተሰጠኝን term የመጀመሪያ term ስንት ነው 5 ተሰጥቶኛል and the common difference d equal ይሆናል ስንት ተሰጥቶኛል 4 ተሰጥቶኛል በጣም ቀላል ነው ምንድነው የምናደርገው የላይኛውን ፎርሙላ አንድተን an ነው መፈለግ ነው an is equal to an is equal to ምን ማድረግ ነው a1 plus n minus 1 ሲባዛ በd እንደሚለኝ ሲባዛ n minus 1 ሲባዛ በd አርጋችሁ መስራት ነው እኩል ይሆናል የመጀመሪያው ተርም ስንት ነው 5 ተሰጥቷቸዋል ሲደመር n minus 1 ራሱ n minus 1 n ተርም ስለሆነ አይታወቅም ግን የማቀው ሌላ ምን አለ እዚህ ቦታ ላይ አራት በዲ ቦታ ተጠቀማላችሁ አምስት ሲደመር የመደመር ነው አምስት ሲደመር አራት ሲባዛ በኤን አራት ኤን ይመጣል ሲቀነስ አራት ማለት ነው ናው አራት ኤን ጋር የሚደመረውን ደምር አንድ እኩል ይሆናል ኤን ይመጣልኛል ማለት ነው n ተርማችን በዚህ ፎርሙላ መስራት ይቻላል ማለት ነው an is equal to ይሄው ይሄን ነው እዚህ ምሳሌ እንድንሰራ የተነገረን an is equal to 4n plus 1 ይመጣል ማለት ነው ሌላ ምሳሌው ደግሞ ምንድነው የሚለው what is ቅድም ነግሬያችሁ ነበር 40ኛው ተርም ላይ ብንጠየቅ በጣም ራቅ ብሎ 90ኛው ተርም ላይ ብንጠየቅ አዋጪ የሆነ ፎርሙላ ኮንስትራክት ካልተደረገ 90 ድረስ ለዘርዝር ማለት መሰልቸት ነውና ስለዚህ ያው ቀድመን የሰራነው ፎርሙላ በጣም ሁሉንም መስራት ስለሚችል መጀመሪያ ምን እንደምታደርጉት an is equal to a1 ሲደመር n minus 1 ሲባዛ በd ነው n minus 1 ሲባዛ
በዲፈረንስ አክሽን መጣቀም ነው ይሄ n ነው n እሺ የመጀመሪያው ተርሞች ተዘርዝረዋል 1 4 7 9 ሶሪ 10 እያለ ይቀጥላል ስለዚህ a1 ስንት ነው 1 ነው 1 ሲደመር ይሄኛው 1 ነው 1 ሲደመር n minus 1 n-ን በቀጥታ መጠቀም ይችላልው ስንተኛው ተርም ነው ያለኝ 31ኛው ተርም ነው ያለኝ 31 ሲቀነስ 1 አድርጋለሁ ሲባዛ ዲፈረንሱ ስንት ነው ዲፈረንሱ ላይ ዲፈረንሱ መስራት እንችላለን በ1 እና በ4 3 አለ በ4 እና በ7 3 አለ በ7 እና በ10 3 አለ ስለዚህ d እኩል ይሆናል 3 ነው ማለት ነው በቀጥታ እዚህ ቦታ 3ን አስገብታችሁ መጠቀም ነው 1 ሲደመር በቀነፍ ውስጥ 31 ሲቀነስ 1 30 ይሆናል 30 ሲባዛ በስንት ማለት ነው በ3 ማለት ነው ስለዚህ 30 በ3 90 ሲደመር 1 91 ይመጣል ማለት ነው 91 ስለዚህ an is equal to a1 n plus ነው ግን እኔ የጠየቀኝ ስንተኛው ነው a 31ኛው ተርም ማለት ነው 31ኛው ተርም ስለዚህ a31 is equal to ይሄ 91 ይመጣል ማለት ነው ቀላል ነው arithmetic sequence ቀላል ነው እሺ እዚህ ጋር ምን ተሰጥቶኛል exercise 1.4 እዛው ላይ አለ find the general term of the sequence an ፈልጉ ነው በጣም ቀላል ነው ቀደም እንደሰራ ነው an is equal to ፎርሙላ ጥሩ የሆነ ፎርሙላ ስላለ ምንም የሚቸግረን ነገር የለም a1 plus n minus 1 d n minus 1 ሲባዛ በd ነው ዲፈረንሱ ተሰጥቶኛል የመጀመሪያው a ላይ ዲፈረንስ ተሰጥቶኛል a1ም ተሰጥቶኛል ስለዚህ ቀጥታ ምን ማድረግ ነው ቁጥሩን ሰብስቲቲዩት ማድረግ ነው a1 ስንት ነው 2 አለኝ 2 ሲደመር n minus 1 d n minus 1 ሲባዛ ዲፈረንሱ ስንት ነው 3 አለኝ እሺ n is equal to 2 ሲደመር 3n ቀነፍ ውስጥ ያለውን አባዛለሁ 3n ሲቀነስ 3 ይሆናል ስለዚህ እኩል ይሆናል 3n ሲቀነስ 1 እኩል ይሆናል an ማለት ነው ስለዚህ በዚህ መስራት ይቻላል b ላይ ያለውን ለመስራት ያው ነው አካሄዳችን ተመሳሳይ ነው የሚሆነው a n እኩል ይሆናል ቀላል ነው a n እኩል ይሆናል a1 plus n minus 1 d ሲባዛ n minus 1 ሲባዛ በd ነው a1 10 ነው 10 ሲደመር እሺ እዚህ ቦታ ላይ n minus 1 ሲባዛ በስንት ማለት ነው በኔጌቲቭ 5 d ኔጌቲቭ 5 ነው ስለዚህ ሚኒማይዝ እያደረገ ነው የሚሄደው ይሄን ነገር ኔጌቲቭ 5 ሲባዛ በn እሺ 10 ሲቀነስ 5n ሲደመር 5 ይመጣል ይሄ መጨረሻ ላይ 15 ሲቀነስ 5n እኩል ይሆናል an ይሆናል ማለት ነው ስለዚህ መጨረሻው እንደዚህ አድርጋችሁ መስራት ይቻላል ማለት ነው ሁለተኛው what is the tenth term of the sequence 10ኛው ተርም ምን ይሆናል አሁንም ፎርሙላችሁን መጠቀም በቃ ምንም ቀላል ነገር ነው an እኩል ይሆናል a1 አንደኛው ተርም አለ ዲፈረንስ ማወቅ ይቻላል የፈለገው ተርም ለምን አይሆን n minus 1 ሲባዛ በዲፈረንስ ነው እሺ አሁን የተጠየቁት ይሄ ፎርሙላ 10ኛው ተርም ነው atn እኩል ይሆናል a1 ከተዘረዘሩት 1 ስንት ነው 10 ነው ሲደመር n ስንተኛው ተርም ነው ፈልግ ያለኝ 10ኛው ተርም ነው 10 እዚህ ቦታ ላይ 10 ተጠቀማለሁ 10 ሲቀነስ 1 ነው እሺ ዲፈረንሱ ስንት ነው ዲፈረንሱ ኔጌቲቭ 4 ነው ልብ በሉ ስንት ብሎ ነው እዛ ጋር ይሄደው 10 ብሎ 6 አለ ስለዚህ በ4 ቀነሰ ማለት ነው -4 6 ብሎ 2 አለ በኔጌቲቭ 4 ነው አሁን የሚቀነሰው
እንደዚ በኔጌቲቭ 4 እየቀነሰ ይሄዳል ዲፈረንሱ ኔጌቲቭ ያረኩ ለዛ ነው ናው እኩል ይሆናል አን 9 ሲቀነስ ስንት ነው 10 ሲቀነስ 1 9 ይሆናል 9 በኔጌቲቭ 4 ኔጌቲቭ 36 ይመጣል 10 ሲቀነስ ስንት ማለት ነው 36 እኩል ይሆናል ኔጌቲቭ 26 ይመጣላችኋል 10 ሲደመር 10 ሲቀነስ 1 ሲባዛ በኔጌቲቭ 4 ማለት ነው ስለዚህ ስንት ነው መልሱ ኔጌቲቭ 26 ይመጣል ማለት ነው ቀላል ነው እንዳያችሁት እስካሁን ድረስ ምንም የሚከብድ ያን ያህል ኮምፕሌክስ የለውም Further on arithmetic sequence ይላል further on arithmetic sequence እንግዲህ እስካሁን ያየናቸው በቀጥታ ፎርሙላ ላይ መተካት ቀጥታ ተርሞቹን ማግኘት ነበር እስኪ አንዳንዴ ደግሞ ዞር ሊል ይችላል ትንሽና እንዴት ያሉ ጥያቄዎች ሊሆኑ ይችላሉ እስኪ ምሳሌ ስለያስኩ ምሳሌውን መሰረት አድርገን ትንሽ ወሰብ ሊሉ ይችላሉ ትንሽ ዞር ያሉም ሊኖሩ ይችላሉና ፈርዘር ማለት በጥልቀት ስለ አርቲሜቲክ ሲኩዌንስ መስራት ማለት ነው እዚህ ጋር ምንድነው የሚላችሁ የተጠየቁትን መጀመሪያ ጥያቄዎች እናውጣ ወይን ዘሰርድ ተርም አሁን ሶስተኛው ተርም ነው ያለኛለው አንደኛው ተርም አይደለም ያለኝ ሶስተኛው ተርም አለ አለፈና አንድን ሳይሰጠኝ ሶስተኛው ተርም አለኝ እና ስድስተኛው ተርም አሁንም በጣም ሄዶ ስድስተኛው ተርም ያለኝ ነው ስለዚህ ስድስተኛው ተርም ደግሞ አንድ ነው ያለ ነው አንደኛ ፋይንድ ዘ ጀነራል ተርም ኦፍ AN AN ስንት ይመጣል በዚህን ጊዜ AN ስንት ነው የሚሆነው በላይ ፎርሙላ ፕሮፌሰር X ዘረዘረላችሁ በደንብ ተከታተላችሁ ከሆነ ላይ ፎርሙላ ሲሰራ ሲዘረዝር በደንብ ተከታተላችሁ ከሆነ በጣም ቀላል ነው የሚሆነው እስኪ A3 ማለት ምን ማለት ነበር A3 ማለት ትዝላችሁ ከሆነ A2 ሲደመር ዲፈረንስ ነበር አሁን A2ም ራሱ የለኝም ነገር ግን A3 is equal to A2 ራሱ ምን ማለት ነው ስንል ደግሞ A1 ሲደመር ምንድነው 2D ነው 2D ነው A3 ስንት ነው 10 ስለዚህ 10 እኩል ይሆናል A1 ሲደመር 2D ማለት ነው 2D ይሆናል ይሄ አንድ ኢኩዌሽን አገኘው A6ን በቀጥታ ጽፈላችኋለሁ A6 ማለት ከላይ እንደሰራ ነው A1 plus 5D ነው A1 ማለት 5D ነው A6 አንድ ነው አንድ እኩል ይሆናል A1 የለም አይታወቅም ሲደመር 5D ነው ሁለተኛ ኢኩዌሽን ይችን አገኘው እነዚህ ሁለት ኢኩዌሽኖች simultaneous equation ይባላሉ simultaneous equation ማለት ሁለት equation ሁለት አናውን ያሉበት ማለት ነው ሁለት equation ይሄኛው የመጀመሪያ equation ነው የታችኛው ሁለተኛ equation ነው ሁለት አናውኖች d እና a1 ሁለቱም ጋር አሉ ሁለቱም አንድ ላይ ያስቀምጣል ሶልቭ የምናደርግበት መንገድ ወይም የሚሰጠን አይነት equation simultaneous equation ይባላል ስለዚህ በsimultaneous equation 10 እኩል ይሆናል A1 plus 2D A1 plus 2D ካደረገ በኋላ A1 plus 5D ደግሞ A6 ነው ስለዚህ 1 እኩል ነው A1 ሲደመር እዚህ ጋር ለተቀም 5D ነው በዚህን ጊዜ simultaneous equation ስትጠቀሙ ታስታውሱ ከሆነ ከሁለት አንዱ ኔጌቲቭ ታደርጋላችሁ የሚጣፉ ከሆነ በቀጥታ የሚጣፉ ከሆነ ከሁለት አንዱ በኔጌቲቭ ማባዛት ትችላላችሁ የማይመሳሰሉ ከሆነ ደግሞ LCM በመውሰድ ሁለቱም እንዲመሳሰሉ ማድረግ ትችላላችሁ ሶሪ GCF ኮመን ፋክተር በመውሰድ ማለት ነው አሁን እዚህ ጋር A1 ለመጥፋት ቀላል ነው አንደኛው ኔጌቲቭ ባደረገው እርስ በርሱ ቁልቁል ቀንሼ ማጣፋት ይችላል ማለት ነው እሺ በመቀነስ ላድርገው 10 ሲቀነስ 1 9 እኩል ነው A1 - A1 0
0 2 minus 5 negative 3 ስለዚህ negative 3d እየቀነስኩ ነው ወደ ታች 2 ሲቀነስ 5 negative 3d a1 minus a1 0 ነው እዚች ጋር ስላልጻፍኳት ነው እንጂ 0 minus 3d ማለት ነው ስለዚህ 9 እኩል ይሆናል ስንት ማለት ነው 3d 9 እኩል ይሆናል 3d negative እሺ ይሄን ለnegative 3 ይሄንንም ለnegative 3 ሳካፍለው d እኩል ይሆናል ስንት ይመጣል d እኩል ይሆናል negative 3 ይመጣል አሁን d ያገኘው anን ኮንስትራክት ለማድረግ ወይም ለፎርሙላውን ለመስራት የሚያስፈልገኝ ማን ነበር አንደኛው d ነበር d ናገኘው ዲን ካገኘው መጀመሪያው ኢኩዌሽን ላይ እዚህ ቦታ ላይ ሄጄ ማንንም መፈለግ ይችላልው a1ን መፈለግ ይችላልው 10 እኩል ይሆናል 10 እኩል ይሆናል a1 አይታወቅም a1 ሲቀነስ 2 ሲባዛ በኔጌቲቭ 3 6 ነው 6 ስለዚህ a1 እኩል ይሆናል ስንት ይመጣል ማለት ነው 16 አሁን በቀጥታ ወደ ፎርሙላ ሄጄ ፎርሙላ የመስራት ይችላልው an is equal to a1 ስንት ነው 16 ሲደመር ቅንፍ n minus 1 n minus 1 ሲባዛ d ስንት ነው negative 3 እኩል ይሆናል 16 ሲቀነስ 3n 16 ሲቀነስ 3n ሲደመር 3 ይመጣላችኋል ከዛ መጨረሻ ላይ አንድ ስቴፕ ብቻ ልሂድ ጨርሻለሁ 16 ሲደመር 3 19 ሲቀነስ 3n ይመጣል 3n is equal to n ማለት ነው አንደኛው a ላይ የተጠየቀኝ ይሄ ነበር አሁን ትንሽ ስቴፕ ጨምሮብናል አይደለ ፈርዘር ኦር አርቲሜቲክ ሲኩዌንስ ማለት ያ ነው ትንሽ እንደዚህ የፈለገው ተርም ቢሰጥ ግን ይውለ እንደሚገኝ ማረጋገጥ አለባችሁ ሶስተኛው ስድስተኛው አስረኛው 15ኛው የፈለገው ስንተኛው ነው መፈለግ ይቻላል በቃ ይቻላል b ላይ ምንድነው የሚለው find a8 a8 ቀላል aንን ካገኘነው a8 ይቺን ፎርሙላ በመጠቀም መፈለግ a8 ማለት ስምንተኛው ተርም ማለት ነው ስምንተኛው ተርም እኩል ይሆናል 19 19 ሲቀነስ 3 ሲባዛ በ8 ማለት ነው n 8 ነው እኩል ይሆናል 19 3 በ8 24 ነው 19 ሲቀነስ 24 ማለት ነው 24 የመጨረሻው ውጤት የስንት ይመጣ ኔጌቲቭ 5 ይመጣ 8ኛው ተርም ኔጌቲቭ 5 ነው እየቀነሰ ነው የሚሄደው እየቀነሰ እንደሚሄድ የነገረኝ d ነው d ከላይ ኔጌቲቭ እየቀነሰ ነው የሄደው ኔጌቲቭ ስለመጣ ማለት ነው ሌላ ምሳሌ ሁለት ደግሞ determine whether or not the sequence within the following general term are arithmetic arithmetic መሆን አለ መሆኑን ደግሞ መለየት ማወቅ መቻል ማለት ነው ሁለት ማረጋገጫ እንዳረጋግጣቸው የተሰጡ ሁለት n ተርሞች አሉ arithmetic ናቸው ወይስ አይደሉም የሚለው ማወቅ አለብኝ ማለት ነው እንግዲህ አርቲሜቲክ መሆን አለመሆናቸውን ለማወቅ ሁለት አይነት መንገድ እንጠቀማለን። ሁለት አይነት መንገድ የምንጠቀመው እስኪ ፎርሙላ ልጻፍላችሁ እዚህ ጋር an plus 1 አንድ ፎርሙላ አለ n plus 1 ሲቀነስ an እኩል ይሆናል ኮንስታንት ቁጥር ከሆነ እቺን ፎርሙላ እንዳትረሱ ኮንስታንት ቁጥር ከሆነ ኮንስታንት ቁጥር ማለት ተለዋዋጭ የሌለው ቁጥር የሚመጣላችሁ ከሆነ አርቲሜቲክ ነው ካልሆነስ አርቲሜቲክ አይደለም ማለት ነው አንደኛው መንገድ ይሄ ፎርሙላ ነው ሁለተኛው መንገድ ግን ተርሞችን በመጥቀስ ወይም እዛው ቁጥሮችን በመስጠትም መፈለግ ይቻላል ለምሳሌ በn ቦታ 1 በተካ a1 እዚህ ኳቱ 1 ይመጣል 2 በተካ ደግሞ 4 ይመጣል 1 አለ ከዛ 4 ማለት ነው 1 4 ሲአካሂዱን ለማልከተው 1 4 ከዛስ 3 በተካ ስንት ነው የሚመጣው 7 ነው የሚመጣው እሺ ልቀጥል አሁንም 4 በተካ 10 ነው የሚመጣው እያለ ይቀጥላል አርቲሜቲክ ነው ወይስ አይደለም n ነው እየተካውላችሁ ያለው ነው ምንም የበማያሻማ ሁኔታ
arithmetic no. Eshe, huletanyo formula litakam naski, gn, arithmetic mohon ala mohonun la ragat. Eshe, majemmeria an plus 1 man no yemilon maok no. An plus 1 malet, n plus 1 malet, bn botale, and majemmer no. Sost, eshe, n lai, sidemmer andari gem abbazat no. And, sikannas, hulet zibot ala malet no. Sosi pazab n, sost n imet ala chuan, sost n sidemmer. Sosi pazab and, sost sikannas, and hulet. Akkul honan, sost n, sikannas and imet ala zibot ala. Sorry, sidemmer and imet ala. Sost, selezi, ihe imet ala. ANS, formula one ANS, sentene miwano. AN malet rasu te yaj yono. Skinna kanan sa cho hula tocho. Sanna kanan sa cho, AN malet, yeta sa te given no, senteno, sost n minus 2 no. Minus 2 no. Selezi kulkular kele kanan sa cho, kulkulam mare kebe kanan sa chigrelo, sost n, sidemerand, sost sidemerand, ndazium, sost n, sikanas hulet. Hulet tochu sikananas hu, konstantu kutar mandata lebet no. Sost n, sikanas sost n, 0, ashe, ihe, hulunum no mia bazo, negative negative, positive yonal, and sidemer hulet, sost imata, 0 sidemer sost, sost imata. Selezi, ቀናንሽ ሁለቶቹ ሲቀናነሱ ኮንስታንት የሆነ ቁጥር ካገኘህ አርቲሜቲክ ነው ነው የሚለኝ ልክ ነው መጥቶልኛል 3 ቁጥር ነው ይሄው መጥቷል ማለት ነው እስኪ ዘረዘርኩት ላይ ተመለሱና 1 4 7 10 ነው የሚለው አይደለ ቁጥሩ እስኪ በአንድ እና በአራት መካከለ ያለው ልዩነት ስንት ነው 3 አይደለ ይሄው ኮመን ዲፈረንስ እዚህ ቋጡ ኮንስታንት ዲ ካልኩሌት አርጌ በሌላ አባባል ዲውን ነው ያገኘሁት ማለት ነው እዚህ ጋር እንደዚህ አርገን በሁለት መንገድ መፈለግ እንችላለን b ላይ an is equal to 3n square minus 2 ነው ወይ ይለኛል እስኪ ተርሞቹን በመስጠት ማረጋገጥ ይቻላል እንደቀደሙ ለምሳሌ 1 ብሰጥ 3 ሲቀነስ 2 1 ይመጣል 1 አለ 2 ልስጥ እስኪ 4 4 በ3 12 ሲቀነስ 2 10 እሺ ሶስተኛው ላይ 3 ስኩዌር 9 በ3 27 ሲቀነስ 2 25 እሺ አንድ ልጨምር ወይስ ይብቃ ይብቃ ማወቅ ይችላል በዚህ በተሰጠኝ አንድ አለ 10 አለ ልዩነቱ ስንት ነው 9 እሺ 10 ብሎ 25 አለ ልዩነቱ ስንት ነው 15 ኦኬ ስለዚህ አርቲሜቲክ ነው ወይስ አይደለም ምንም ይሄ ጥያቄ እንትን አይለውም አይደለም ነው 9 ዲፈረንስ 1 ነው መሆን ያለበት ተመሳሳይ ነው በ1ና በ4 ልክ ካላይ ኤ ላይ እንዳያችሁ 3 3 3 ነው ልዩነታቸው ተመሳሳይ መሆን አለበት ይሄ ግን 9 15 ይያለ ጭራሽ ልክ አይደለም በፎርሙላው መሰረት ለስራላችሁ ሲጋባለው ፎርሙላ መጀመሪያ ማንን ፈልጋለሁ an plus 1 ን ፈልግላችኋለሁ በፎርሙላው መሰረት እንደማይሆንም እዚህ ላይ ማረጋገጥ ስለምንችል ማለት ነው እሺ 3 n plus 1 ካደረጋችሁ በኋላ ስኩዌሩ እንዳለ ነው የሚሆነው በn ቦታ ነው n plus 1 መታስገቡት ሲቀነስ 2 እኩል ይሆናል መጀመሪያ n plus 1 ን ስኩዌር አርኩ 3 n plus 1 ስኩዌር ሲሆን የሚመጣውን እኔ እዚህ ጋር ጽፈላችኋለሁ n ስኩዌር ሲደመር 2n ሲደመር 1 ነው ይሄ ሲዘረዘር ስታባዙት n square plus 2n plus 1 ይመጣላችኋ ከዛ በ3 ማባዛ ነው 3 በn square 3n square ይመጣ 3n square ሲደመር 6n ሲደመር ሲደመር ስንት ማለት ነው 3 ሲቀነስ ውጭ ላይ 2 አለችኝ ይሄኛው ሁለቱን አቀናነት ቼ አንድ ማድረግ ይችላል ሲደመር አንድ ማለት ነው ይሄ n+1 ነው
ሌላው መጀመሪያ የተሰጠ ቁጥር አለ ስለዚህ ቁልቁል አርጌ ልቀንስላችሁ እንደቀደሙ ከማን ላይ ከዚሁ ላይ ይሄን መቀነስ ነው እዚሁ ላይ እንዳለ ልቀንስላችሁ በደንብ ልብ በሉ 3n ስኩዌር እንዳለ ነው መቀነሰው ሲቀነስ 2 ልቀንሰው 3n ስኩዌር ማለት an ነው an ነው ስለዚህ an + 1 ላይ an መቀነስ ማለት ነው 3n ስኩዌር በ 3n ስኩዌር ይጣፋል ስለዚህ 0 እላለሁ 6 እንዳለ ይወርዳል 6n ሆኖ ይወርዳል ሲቀነስ ምን ይሆናል መደመር ይሆናል ለዚህ ቦታ ላይ ይሄ ማይነስ አለው ከጀርባ 1 ማይነስ 3 ይመጣል እኩል ይሆናል 6n plus ስንት ማለት ነው 3 ኮንስታንት ቁጥር ነው ወይ ይሄ ቁጥር ኮንስታንት ቁጥር አይደለም 6n plus 3 ተለዋዋጭ ቁጥር እንጂ ኮንስታንት ቁጥር አይደለም ስለዚህ ምን አይደለም አርቲሜቲክ አይደለም አርቲሜቲክ እንዳልሆነ ቀድሜ ቁጥር ተክቻው ውጪዋለሁ በፎርሙላ ማረጋገጥ ስላለብኝ ነው ይቺ መጀመሪያ ላይ የከበብኩላችሁን ፎርሙላ እንዳትረሱ an plus 1 minus an እኩል ይሆናል ኮንስታንት መንጣት አለበት if the sequence is arithmetic sequence arithmetic ከሆነ an plus 1 minus an ኮንስታንት ቁጥር መንጣት አለበት ካልሆነ ግን ተለዋዋጭ ለምሳሌ እዚህ ጋር n እንደዚህ እንደ መጨረሻ ላይ እንደሰራሁት ይዞ ከመጣ ልክ አይደለም ማለት ነው እዚህ ጋር ኤክሰርሳይዝ ተሰጥቷል ኤክሰርሳይዙ እንግዲህ ከላይ ፈርዘር ኦን arithmetic sequence እና እዚህ ቀደም ብዬ የሰራሁላችሁ ላይ የተካተቱ ናቸው ከሁለት አንዱን ብቻ ከሰራሁላችሁ አንዳንዱን ብቻ ሰራላችኋል ቀላል ስለሆነ ማለት ነው a4 15 ነው ያለኛለው a8 27 ነው anን እንድፈልግ ነው እዚህ ጋር የተነገረኝ now መጀመሪያ a4 ማለት ልብ ማለት ያለባችሁ ነገር ቢኖር a1 ሲደመር 3d ነው ይችን ማወቅ ነው ያለባችሁ ከላይ ዘርዝሬ ስለመጣሁ ማለት ነው a8 ማለት ደግሞ ስንት ነው a1 ሲደመር 7d ማለት ነው a1 plus 7d ማለት ነው ስለዚህ በዚህ ጋር ቁጥሩን በቀጥታ መስራት እንችላለን a4 ስንት ነው 15 እኩል ይሆናል a1 ሲደመር 3d ነው ማለት ነው a1 ሲደመር 3d ነው አሁንም በዚሁ ላይ ቀጥታ እሄዳለሁ 27 እኩል ነው a1 plus ስንት ማለት ነው 7d ማለት ነው 7d ይገዋል ስለዚህ ሳይመልታኒየስ ኢኩዌሽን በመጠቀም አንዱን ተለዋዋጭ ማጥፋት ስላለብን መቀነስ እንችላለን የላይኛው መቀነስ አድርገን መሄድ እንችላለን ወይም ከታች ወደ ላይ መቀነስ ማለት ነው የላይኛው ኔጌቲቭ ማድረግ ማለት ነው ኔጌቲቭ ስታደርጉ ለሁሉም ነው እሺ ኔጌቲቭ ስታደርጉ ለሁሉም ነው ለአንዱ ብቻ አይደለም ለሁሉም ለሙሉ ነው የምታደርጉት 27 ሲቀነስ 15 12 ይመጣል እኩል ይሆናል የታችኛው ኔጌቲቭ ቢሆንም ችግር የለውም ይሄኛው ኔጌቲቭ ይሆናል a1 በa1 ይጣፋፋል የላይኛው አሁንም ይሄኛው ኔጌቲቭ ይሆናል 3d 7d ሲቀነስ 3d 4d ይመጣል 4d ማለት ነው ስለዚህ d እኩል ይሆናል ስንት ነው ማለት ነው 3 ይመጣል ስለዚህ anን ኮንስትራክት ማድረግ ካስፈለገ an እኩል ይሆናል አንድ የቀረኝ ነገር አለ ማነው እሱ a1 አልተገኘም a1ን ለማግኘት ደስ አላችሁ አንደኛው ኢኩዌሽን ላይ dን መተካት ነው ለምሳሌ መጀመሪያው ላይ ብተካ 15 እኩል ይሆናል a1 ሲደመር ስንት ይሆናልኛ 3 ሲባዛ በ d 9 ማለት ነው 9 ስለዚህ a1 እኩል ይሆናል 15 ሲቀነስ 9 6 ይመጣል ማለት ነው ስለዚህ 6 እሺ መጀመሪያ ፎርሙላው ይቅደም a1 plus n minus 1 d አይደለ n minus 1 ሲባዛ በዲ ነው የምታደርጉት a1 6 ነው ሲደመር n minus 1 ሲባዛ d ስንት ነው 3 አግኝቻለሁ ሲባዛ በ3 እኩል ይሆናል
ላቃላሁንም 3 6 ሲደመር 3 n ሲቀነስ 3 ይመጣል መጨረሻ ላይ 3 ሲደመር 3 n ይመጣላችኋል ማለት ነው በዚህ መስራት ይቻላል an ማለት 3 ሲደመር 3 n ይሆናል ማለት ነው bin እናንተ ሞክሩት ሌላኛው ሁለተኛው ጥያቄ ደግሞ የሚለው the given arithmetic sequence ካላይ እንደሰራ ነው አይነት ተመሳሳይ አሰራር ነው a3 a2 እኩል ይሆናል 3 ተሰጥቷቸዋል ቀላል ነው a5 ደግሞ 24 ተሰጥቷል a5 እኩል ይሆናል 24 አለ 24 ተሰጥቷል የምፈልጉት an እና a11 ነው ሁለተኛ ጥያቄ ላይ ነኝ now a2 ማለት a2 ማለት a1 ሲደመር a1 ሲደመር ስንት ነው d ነው እኩል ይሆናል ስንት ማለት ነው ከላይ በተሰጠ መሰረት 3 ማለት ነው a5 ማለት ደግሞ a5 ማለት ደግሞ አሁንም a1 ሲደመር a1 ሲደመር 4d ማለት ነው 4d ስለዚህ በተሰጠ ቁጥር መሰረት ስንት ይመጣል ማለት ነው 24 ይመጣል ማለት ነው ናው ቁልቁል ሳይመልታኒየስ ኢኩዌሽን በመጠቀም መቀነስ ይቻላል የታችኛውን ወይም የላይኛውን ከሁለት አንዱ ኔጌቲቭ አርጋችሁ መደመር ማለት ነው መቀነስ ማለት ያ ነው ኔጌቲቭ ስታደርጉ ሁሉንም ኔጌቲቭ እንዲሆን አድርጋችሁ ለምሳሌ ይሄ ኔታችኛውን ከሆነ ለቀነሰው ያሰብኩት ወይም ተቀናሹሱ ከሆነ ሙሉ ይሄንን በኔጌቲቭ ማድረግ ይጠበቅብኛል ማለት ነው ስለዚህ a1 ሲቀነስ a1 ባዶ ይመጣል የታችኛው አሁንም ኔጌቲቭ d ሲቀነስ 4d ስንት ይመጣል 3d ነው የሚመጣው ወደ ታች እየቀነስኩት ነው d 4d 3 ሲቀነስ 24 ስንት ይመጣል 21 ይመጣል ማለት ነው ኔጌቲቭ ነው ስለዚህ በዚህ ቦታ ላይ d ስንት ነው ማለት ነው 7 ይመጣልኛል ይሄን ካገኘን በኋላ በቀጥታ a1ን እንፈልገው ቀድሚያ a1 መፈለግ አለበት a1ን ለማግኘት a2 ላይ በቀጥታ እዚች ቦታ ላይ መስራት ይችላልና a2 ስንት ነው ብሎኛል a2 ማለት 3 ነው ብሎኛል 3 እኩል ይሆናል a1 ሲደመር ምንድነው ያለኝ d ነው ነው ያለው a1 ሲደመር d ነው ያለኝ ስለዚህ a1 ስንት ነው a1 ስንት ይመጣል ማለት ነው ማይነስ d ከታች ቁጥሩን በቀጥታ መጠቀም ትችላላችሁ 7 ነው ማይነስ 4 ነው a1 minus 4 ነው ማለት ነው ስለዚህ an ነው እንደሰራው an ከዚህ በመቀጠል an ነው የሚሰራው an ማለት a1 ኔጌቲቭ 4 ሲደመር n minus 1 ሲባዛ በd ነው የሚለው በቀጥታ ቁጥሩን በተጠቀመው 7n minus 7 ነው የሚመጣው እኩል ይሆናል 7n ሲቀነስ 11 ይመጣል ማለት ነው በዚህ ፎርሙላ መሰረት ማግኘት ይቻላል ማለት ነው እስኪ ቼክ እናድርግ ሁለተኛው እኩል ይሆናል 7 በ2 14 ሲቀነስ 11 3 ይመጣል ማለት ነው እስኪ አምስተኛውን ቼክ እናድርግ a5 እኩል ይሆናል 7 በ5 35 ሲቀነስ 11 24 ይመጣል ማለት ነው ስለዚህ ጀነራል ፎርሙላውን አግኝተናል ስንተኛውን ፈልጉ ነው የሚለው 11ኛው ማግኘት ቀላል ነው a11 = a11 ቀላል ነው a11 is equal to 7 ሲባዛ በ11 አርጋችሁ ነው የምትሰሩት በn ቦታ 11 መጠቀም ነው 7 ሲባዛ በ11 ሲቀነስ 11 ማለት ነው ስለዚህ ስንት ይመጣል ማለት ነው 66 ይመጣላችኋል 7 በ11 77 ሲቀነስ 11 66 ይመጣል ማለት ነው ቀላል ነው ሶስተኛ ጥያቄ determine whether or not the sequence within the following general terms are arithmetic መሆን አለመሆናቸውን እንዴት እንደምንሰራ ከላይ ቀደም ብዬ ነግሬያችኋለሁ ፎርሙላ ወይም መተካት ከሁለት አንዱ እንግዲህ ፎርሙላው ሞር አዋጭ ነው ፎርሙላዎች ብዙ ጊዜ ሞር ሰክሰስፉል ናቸው ስለዚህ አርቲሜቲክ ናቸው አይደሉም የሚሉትን መስራት ይቻላል ማለት ነው ከኤና ከቢ አንዱን ሰራለሁ ከኤና ከቢ አንዱን ከዛ ከሲና ከዲ ደግሞ እንደዚሁ አሰራሩን ልብ ብላችሁ ተመልከቱኝ መጀመሪያ
formula mendina milo an plus 1 an plus 1 ichin bota takamallo an plus 1 ሲቀነስ an እኩል ይሆናል constant መንጣት ካለበት is equal to c መንጣት ካቻለ arithmetic ነው sequence ማለት ነው ስለዚህ an plus 1 ማለት an plus 1 ማለት 7 n minus 1 ማለት ነው sorry 7 n plus 1 ሲቀነስ 3 እኩል ይሆናል no ሲቀነስ ራሱ ቁጥሩ የተሰጠ given 7n minus of minus plus ይሆነ plus 3 minus of minus plus 3 constant ቁጥር መንጣት አለበት እዚህ ጋር ላባዘው 7n ሲደመር 7 ሲደመር 7 በአንድ 7 ሲቀነስ 3 4 ይመጣል 4 ሲቀነስ 7n ሲደመር 3 ማለት ነው 7n በ7n እዚህ ጋር ይጣፋል 4 ሲደመር 3 7 ይመጣል ስለዚህ 7 እኩል ይሆናል ኮንስታንት ስለዚህ ልክ ነው ማለት ነው የመጀመሪያው a አርቲሜቲክ ነው ማለት ነው እስኪ ካሲ ካዲ አንዱን ለስራ b በዚች አካይድ ፎርሙላ መሰረት ልክ እዚህ ጋር እንደተጠቀምኩት መስራት ተችላላችሁ ምንድነው የምታረጉት 5n የb ማለት ነው 5 n plus 1 n plus 1 ካደረጋችሁ በኋላ ሲቀነስ 3 ሲቀነስ 5n ሲደመር 3 ይሆናል ማለት ነው ሲደመር 3 ይሆናል የp ማለት ነው እዚህ ጋር ስታባሱት 5n 5 በኔጌቲቭ 3 ኔጌቲቭ 10 ሶሪ 5 ሲደመር 2 ነው የሚመጣው ፖዚቲቭ 2 ይመጣል ሲቀነስ 5n ሲደመር 3 ቀላል ነው 5n በ5n ይጣፋላችኋል 2 ሲደመር 3 5 ይመጣል ስለዚህ ቢም ልክ ነው a እና b ምንም የሚያደክሙን አልነበሩ እሺ c ላይ ስንሄድ ትንሽ ረዘም ይል ይችላል ይሄኛው ለማንኛውም n plus 1 n plus 1 as the whole square ታደርጋላችሁ ሲደመር n plus 1 n plus 1 ሲደመር 1 ማለት ነው ይሄ ማን ነው a n plus 1 ማለት ነው a n plus 1 መጀመሪያ a n plus 1 መፈለግ ስላለበት ማለት ነው ይሄ ማለት ደግሞ n ስኩዌር ይሄም አባዛት ነው እርስ በርሱ ማባዛት n plus 1 ሲባዛ በ n plus 1 አርጋችሁ ነው የምትሰሩት ስታበዙት 2n ሲደመር 1 ሲደመር 1 ሲደመር n plus 2 ይመጣል ከዚህ ውጪ ያለውን ጨርሻለሁ ወደዛ ከዛ ራሱን መጻፍ ነው በመቀነስ ጊዜ በፎርሙላው ጊዜ ራሱን ደግሜ እቀንሰዋለሁ ማንንም እቀንሰው an ይቺን ፎርሙላ ነው አፕላይ ማረገው እዚህ ጋር ፍለፊት ያለውን ፎርሙላ ማለት ነው ከፍለፊቱ ያለውን ፎርሙላ ነው ስለዚህ n ስኩዌር እዚህ ጋር n ስኩዌር ሲቀነስ አሁንም n ሲቀነስ 1 ሲቀነስ ሁሉንም በኔጌቲቭ እዚህ ጋር የሚጣፉትን ላጣፋ n ስኩዌር በn ስኩዌር ይጣፋል እዚህ ጋር n እና n 3n ይመጣ 3n ሲቀነስ n 2n አይሆንም እንደማይሆን አሁን እየነገረኝ ነው 1 ሲደመር 2 3 ይመጣ 3 ሲቀነስ 1 2 ይመጣ ስለዚህ ኮንስታንት ቁጥር አይደለም ስለዚህ c is not arithmetic c arithmetic አይደለም እሺ ጥሩ አሁን ደግሞ ወደ ማን መሄድ ይችላልው ወደ d መሄድ ይችላልው ትንሽ የd በደንብ ልብ ማለት አለባችሁ መጀመሪያ an plus 1 እንስኪ እንስራው an plus 1 ምንድነው የሚሆነው መሰላችሁ 3 the power of n plus 1 ነው የሚመጣው 3 the power of n plus 1 ይመጣል እሺ an ራሱ አለ an ማለት ደግሞ 3 the power of n ነው ሁለቱን ቁጥሮች እስኪ እናቀናንሳቸው ይሄን በመናቀናንስበት ጊዜ 3 the power of n plus
1 ሲቀነስ 3 ዘ ፓወር ኦፍ n ማለት ነው እኩል ነው ምን ማለት መሰላችሁ 3 ዘ ፓወር ኦፍ n plus 1 ማለት 3 ዘ ፓወር ኦፍ n ሲባዛ በ3 ማለት ነው ሲቀነስ 3 ዘ ፓወር ኦፍ n ማለት ነው ስለዚህ እዚህ ጋር የጋራ አንድ ቁጥር ባወጣ 3 ዘ ፓወር ኦፍ n የሚለውን የጋራ አውጥቼ 3 ሲቀነስ ስንት ማለት ነው 1 ስለዚህ ስንት ይመጣል 2 times 3 ዘ ፓወር ኦፍ n ይመጣል 2 ሲባዛ 3 ዘ ፓወር ኦፍ n ይመጣል እዚህ ጋር ላምጣት ይችን ቁጥር 2 ሲባዛ 3 ዘ ፓወር ኦፍ n ነው የሚመጣው 2 ሲባዛ 3 ዘ ፓወር ኦፍ n ነው የሚመጣው ኮንስታንት ቁጥር ነው ወይ ይሄ ቁጥር ስንል ቁጥሩ ኮንስታንት አይደለም ቁጥሩ ኮንስታንት አይደለም ስለዚህ ምን አይደለም አርቲሜቲክ አይደለም እስቲ ቁጥር ታኩ አንደኛው ላይ 3 ይሆናል ሁለተኛው ላይ 9 ይሆናል ሶስተኛው ላይ 27 ይመጣል ስለዚህ ተመሳሳይ ልዩነት የለው አርቲሜቲክ አይደለም ምናልባት ይሄ ቁጥር ጂኦሜትሪክ ሊሆን ይችላል በሚቀጥለው ስለ ጂኦሜትሪክ ስለማስተምራችሁ ይሄ ጂኦሜትሪክ የመሆን እድሉ ሰፊ ነው ይሄ ስለዚህ ሁለቱ አይደሉም የመጀመሪያዎቹ ሁለቱ ነበሩ ማለት ነው አርቲሜቲክ ሚን ቢትዊን ቱ ሲኩዌንስ ሚን ማለት አቬሬጅ ማለት ነው እንግዲህ እንዴት አድርገን ሚን እንፈልጋለን አርቲሜቲክ ሚን ነው ያሁኑ ርዕስ 1 plus x plus 8 አን አርቲሜቲክ ሲኩዌንስ ፋይንድ x መፈለግ ነው በጣም ቀላል ነው ይሄንን መፈለግ ሁለት አይነት መንገድ መጠቀም ትችላላችሁ እንደዚህ በሁለት ቁጥሮች መካከል ያለውን አርቲሜቲክ ሚን ለማግኘት አንደኛው 8 ሲደመር 1 ሲካፈል ለ2 ነው በቀጥታ ቁጥር ቁጥሮቹን ደምሬ ለ2 ባካፈል አቬሬጁን በወስድ ያገኘዋለሁ 8 ሲደመር 1 ሲካፈል ለ2 አቬሬጅ በመውሰድ ማለት ነው ስንት ይመጣል ማለት ነው 9 ሁለተኛ ይመጣል ግን አርቲሜቲክ ሚን ስላለኝ በቀጥታ ፎርሙን መጠቀም እችላለሁ አርቲሜቲክ ሚን ዲፈረንሳቸው እኩል ነው የሚመጣው ይህ ማለት x ሲቀነስ 1 እኩል ይሆናል 8 ሲቀነስ x ጋር እኩል ነው የሚመጣው የሁለቱ ዲፈረንሳቸው ተመሳሳይ 8 ሲቀነስ x ጋር ተመሳሳይ ነው የሚመጣው ስለዚህ x x እና አንድ ላይ ሳደርገው 2x እኩል ይሆናል አንድን ወደዚህ ሶስደው 9 ይመጣል x እኩል ይሆናል 9 ሁለተኛ ማለት ነው ስለዚህ ተመሳሳይ መልስ ነው የመጣው መጀመሪያ ከሰራው ጋር 9 ሁለተኛ ወይ 4.5 ነው በጣም ቀላል ነው ዲፈረንሱን እኩል በማድረግ ዲፈረንስ ማለት በአንድ እና በx መካከል ያለው d ይባላል እንደዚሁም በx እና በ8 መካከል ያለውም d ነው የሚባለው ስለዚህ ሁለቱ dዎች እኩል ናቸው ማለት ነው ሌላ ሁለተኛ ምሳሌ the first term and the sixth term of an arithmetic sequence 4 and 29 ተሰጥቶኛል find the value of the term 2 3 4 5 ላይ ያለውን term ፈልጉ ነው የሚለው በአራት እና በ29 መካከል የተሰጡ ተርሞች አሉ first term እና የመጨረሻው ስድስተኛው term ማለት ነው ስለዚህ ማን ነው የምንፈልገው find the value of terms ሁለተኛው ሶስተኛው አራተኛው እና አምስተኛው ላይ ያለውን term እንድናገኝ ነው የሚጠይቀን ቀላል ነው ምን ማድረግ ትችላላችሁ እዚህ ቦታ ላይ ምን እናድርግ መጀመሪያ እስኪ እዚህ ቦታ ላይ አራት አለ ከዛ x1 ልበለው ሌሎቹ የሉም x1 x2 ኮማ x3 እንደዚህ አድርጋችሁ ማየት ትችላላችሁ ስለሌሉ ማለት ነው x4 እስኪ ሞላ መሰለኝ ኮማ የመጨረሻው ስንት ነው 29 ነው 29 ነው ስለዚህ 4 ይሄ ኮማ ነው በመካከላቸው ያለው ኮማ ተጠቀሙ ኮማ x1 ኮማ ቺ ኮማ ናት x1 x2 x3 x4 እሺ ይሄን ካደረጋችሁ በኋላ ምን እናደርጋለን 4 x1 x2 x ስንት ናቸው እዚህ ውስጥ ያሉት ስድስተኛው ተርም ስድስተኛው ተርም እሺ a6 ማለት እኩል ይሆናል a6 is equal to a1 plus n minus 1
n minus 1 ሲባዛ በd የሚል ፎርሙላ እናውቃለን a6 29 ነው 29 ነው a1 4 ነው ሲደመር n 6 ተርምስ ስለአለ ተክላላ 6 ይቀነሳ 1 5 ነው 5 ሲባዛ በd 5d ይመጣል 5d ይመጣል 29 ሲቀነሳ 4 25 ነው ይመጣው 25 እኩል ይሆናል 5d ይመጣል ስለዚህ d ስንት ነው ማለት ነው 5 ነው ማለት ነው ስለዚህ d 5 ከመጣ በመጀመሪያው ተርም ላይ በ5 በ5 እየደመርን እዚህ ካላየ ሰጠዋቸውን x1 x2 x3 x4 ማግኘት እንችላለን ማለት ነው ስለዚህ x1ን ለማግኘት 4 ሲደመር ስንት ነው ማረገው 5 ማለት ነው 4 ሲደመር 5 9 ስለዚህ x1 9 ይመጣል ቁጥሮቹን ሳስቀምጣቸው 4 9 14 9 ላይ 5 14 19 እንደዚሁም 5 ሲጨመርበት 24 መጨረሻ 29 ይመጣል ማለት ነው ስለዚህ ቁጥሮቹ በቀላሉ ተንትነን ማወቅ ይቻላል ማለት ነው ስድስተኛው ተርምና አራተኛው ተርም ተሰጥቷል የመጨረሻው ኤክሰርሳይዝ 1.6 የመጨረሻ ነው አንደኛው ቀላል ነው አንደኛው በጣም ቀላል ነው ምንድን ነው የሚለው 3 እና 7 ከላይ ነግሬያችኋለሁ 3 ሲደመር 7 ሲካፈል ለ2 ወይም የሁለቱን ዲፈረንስ እኩል አርጋችሁ መስራት ይቻላል ሁለቱ ጋር ያለው d እኩል ነው የሚሆነው ይሄ ማለት x ሲቀነስ 3 እና x ሲቀነስ 3 እኩል ነው 7 ሲቀነስ x እኩል ነው ማለት ነው ከዚህ ጋር እኩል አርጌ ነው የሚሄደው ናው እዚህ ጋር 2x እኩል ይሆናል ስንት ይመጣል 3 ሲቀነስ 7 4 ይመጣል 4 እኩል ይሆናል 4 ይመጣል ሶሪ 4 ሳይሆን 10 ነው የሚመጣው ኔጌቲቭ ነው ሲዞር 10 ነው የሚመጣው x እኩል ነው ስንት ይመጣል 5 ይመጣል በቀጥታ ላይ እንዳለ መደመርም ትችላላችሁ 3 ሲደመር 7 10 ነው ሲካፈል ለ2 5 ነው ሁለተኛ ጥያቄ ሁለተኛም ተመሳሳይ ነው ምንድነው ለየት የሚያደርገው ነገር ክፍልፋይ መሆኑ ብቻ ነው ሌላ ምንም አዲስ ነገር የለውም ምንድነው እናደርገው አንድ እንትኑ እዚህ ጋ ቀለም ሌላ ልጠቀም 1 over x ሲቀነስ 1 12ኛ ከማ ጋር እኩል ነው የሚሆነው እኩል ይሆናል 1 6ኛ ሲቀነስ 1 over x ይሄ መስራት ነው እሺ የመጀመሪያ ጋራ 3 12x ይሆናል 12x 12x የጋራው ሲጀ ከላይ ያሉትን ብሰራ 12 ሲቀነስ x ይሆናል እኩል ይሆናል እዚህ ጋም ያለውን ከታች 6x በወስድ 6x x ሲቀነስ 6 ይመጣል ምንድነው እዚህ ጋር የሰራሁት 12x የጋራው ስርቆ 12 ሲካፈል x 12 ሲባዛ በአንድ 12 ሲቀነስ 12 x ሲካፈል 12 x ሲባዛ በአንድ x ይሆናል በዛ ፎርሙ ነው ክፍልፋዮችን ስንቀነስ ወይም የተለያዩ ክፍልፋዮችን ስትቀነሱ የምትጠቀሙበት ፎርሙላ ማለት ነው ከዛ እዚህ ቦታ ላይ ክሪስ ክሮስ መጠቀም ትችላላችሁ ክሪስ ክሮስ በምንጠቀምበት ጊዜ 6x በ12 x በ x ይጣፋና 12 ሲቀነስ x እኩል ነው x ሲቀነስ 6 እዚህ ጋር ማን አለ ክሪስ ክሮስ የተባዛበት 12 x አለ ከዚህ ደግሞ 6 x አለ እሺ አሁን በ6 x ይሄኛውን በ6 x ሳጠፋ እዚህ ጋር 2 ይሆናል 12 ሲቀነስ x እኩል ነው እዚች ጋር 2 አለችኝ 2 በx 2x
ኩለበስድስት ኔጌቲቭ 12 ይመጣላችኋል። ኮሌክት ላይክ ተርም ላርገው ኮሌክት ላይክ ተርም ሳደርግ 3x እኩል ነው 3x እኩል ነው 24 ነው ይመጣው። x ስንት ይመጣል ማለት ነው? 8 ይመጣል ማለት ነው። በx ቦታ 8ን ከላይ መጠቀም ነው ሲ ቦታ ላይ 8 ስንተካ arithmetic mean ይሆናል ማለት ነው። ሌላኛው ሶስተኛ ጥያቄ find the arithmetic mean of 4 and 14 ይላል። arithmetic mean of 4 and ተመሳሳይ ነው እንደ አንደኛው ጥያቄ። ከአንደኛው ጥያቄ ጋር ምንም የሚለየው ነገር የለም። 4 እና 14 4 አለ x የሚባል ቁጥር አለ እንደዚሁም 14 የሚባል አለ given ተሰጥቷል arithmetic mean። ስለዚህ x መፈለግ ነው 4 ሲደመር 14 ሲካፈል 2 መልሱ 9 ነው። ወይም የጋራ ዲፈረንሳቸውን እኩል ይሆናል ብለን መስራትም እንችላለን። x ሲቀነስ 4 x ሲቀነስ 4 እዚህ ጋር በየመሄድ ይችላል x ሲቀነስ 4 እኩል ይሆናል 14 ሲቀነስ 6 14 ሲቀነስ x ማለት ነው። ናው ኮሌክት ላይክ ተርም 2x እኩል ነው 2x እኩል ነው 18 ይመጣል። x እኩል ነው 9 ነው የሚመጣው። አርቲሜቲክ ሚኑ 9 ይመጣላችኋል ማለት ነው። እኩል ይሆናል 9 ይሄ 9። የመጨረሻው አራተኛው ጥያቄ ምንድነው የሚለው insert four arithmetic means between 4 and 40 to create an arithmetic sequence ይላል። እዚህ ጋር ልስራላችሁ በአራት እና በ14 መሃል አራት arithmetic meansን insert አድርጉ ነው ያለኝ። እሺ insert ላርg x1 x2 x3 አራት ልሙላ x4 ከዛ መጨረሻ ስንት አሉ ነው የሚለኝ 14 insert አርግ ነው ያለኝ። ይሄው አደረገው 1 2 3 ይሄኛው የመጀመሪያ ተርም ሁለተኛ ተርም ሶስተኛ ተርም አራተኛ ተርም አምስተኛ ተርም እሺ ስድስተኛ ተርም እሺ። ሲኩዌንሱን ለመስራት x1 x2 x3 x4 መገኘት አለባቸው። ተቀላላ እዚህ ጋር የምታዩት ተርም 6 ነው a6 እኩል ይሆናል a1 ሲደመር እሺ a1 ሲደመር n ማይነስ 1 ማለት 5 ነው 5d ይሆናል። ይሄኛው 14 ነው እኩል ይሆናል a1 ስንት ነው 4 ነው ሲደመር 5d ይሄኛው 10 ይመጣላችኋል 10 እኩል ይሆናል ከዛ 5d ዲ እኩል ይሆናል 2 ይመጣል ማለት ነው። ስለዚህ ሲኩዌንሱን ስሰራው 4 በቃ በሁለት በሁለት እየደመርኩ መሄድ ነው 6 x1 6 ነው 8 10 12 14 ይመጣል ማለት ነው። ይሄኛው x1 ነው ይሄኛው x2 ብዬ ሰየምኩት ነው ከላይ x3 ብዬ ሰየምኩት ነው ይሄኛው ደግሞ x4 ብዬ ሰየምኩት ነው ማለት ነው። እንደዚህ አድርገን ሲኩዌንሱን መስራት ይቻላል ማለት ነው። እሺ ስትከታተሉኝ ስለነበረ አመሰግናለሁ። የዛሬው ቪዲዮ ይሄንን መስል ነበረ። በሚቀጥለው ስለ ጂኦሜትሪክ ሲኩዌንስ አስተምራለሁ። ሐሳብ አስተያየት ካለ ጻፉልኝ። ለዛሬው አመሰግናለሁ። ቻው።